ይህንን ጉዳይ ይዤ ከሐኪም ሐኪም ስገላበጥ እንደሄድኩ ነው የጀመርኩት ለነገሩ። በኋላ አንድ ቀን የጠራኝ ሐኪም ስለ እኔ እየጻፈ ነበር። በሆነ ስልክ ይሁን ምናምን ተደውሎለት ሲወጣ ብድግ ብዬ የጻፈውን ነገር አየሁት። ምክንያቱም ቁርጥ ያለ ነገር አልሰጣሉኝ። ሳየው ምን እንደሚል ታውቂያለሽ? የስ ያዘ ኒውሮሎጂካል ፕሮብለም በት ዋንትስ ቱ ቢ ኦፕሬትድ ኢን ዩኬ ዊች ኢዝ ኢምፖስብል። ገባሽ? እኛ ልናክመውም አንችልም ነው። ቶሎ ቁጭ አልኩ። ከዛ በኋላ መጨረሻው ጋር ድረስ ግድ የለም ነው እንጂ እታከማለሁ ብዬ እንዳልኩሽ መጨረሻው ፕሮፌሰር ጋር ተደረሰ። ኦኬ፣ ሄድኩ። ፕሮፌሰር እውነትም ፕሮፌሰር ነው፣ ፊቱ ራሱ ያስታውቃል። ያው ደግሞ እነሱ ኢንቴሌክቹዋል በሆኑ ቁጥር ረቀቅ ይላሉ እና እንግሊዝኛቸውም ትንሽ ልቅም ይላል ምናምን፣ አነጋገራቸውም ረጋ ያለ ነው። ለምሳሌ አንድ ነገር ልንገርሽ እና እንግሊዝ ሀገር ንግስቲቱ ኢንተርቪው ሲደረግ ከዛ ሀገር የታወቀ ጋዜጠኛ ያን ጊዜ ነው ምንሽ የታወቀ ጋዜጠኛ ጠይቃቸው ፓራ ያው ጋዜጠኛ መቼም ማጣደፍ አይደለም፣ እንግሊዝም ቢሆን አበሻ ማጣደፍ ነው። ፓራራራራራራ ምናምን አሉና አወሩ። እሳቸው እንዲሁ አወሩና ድዩሚን ምናምን ብሎ ማት ነገር አወራ። እሳቸው ኢንዲድ በቃ አለቀ። ኢንዲድ ቢ ትርፍ ንግግር ነው ያስፈልጋል። ኢንዲድ ብለው ጭጭ። አሁን ይህ ፕሮፌሰር ገባ። ኦኬ ተነሳ። ምና አሪፍ ናቸው፣ ሕክምና አሪፍ ናቸው ስልሽ ይሄ በሽተኛውን የመቀበል በጣም ከመቀመጫው ተነስቶ እዚህ በሩ ድረስ መጥቶ በበሩን ከፍቶልኝ ትከሻዬን ይዞኝ ምና ኦኬ ሚስተር ባህሎ ሚስተር ባህሎ ዘኔድ ያ ማይ ኔም ኢዝ ባህሎ ጌድ ናይስ ቱ ሲ ዩ ሚስተር ባህሎ ዩቭ ቢን አንደር ትሪትመንት ፎር ሶ ሎንግ ታይም ዘኔድ ይስ ራይት Actually, you are one of the luckiest persons on earth. ምን እንግዲህ ሀገር ስለመጣ አይደለም ይህን ተበሽታ እኛ ሀገር ቢሆን አለ። ያው እንግሊዝኛውን ችላም በለውና ያው እየኮረች ኳደለ የነገርኩሽ ነው የገባኝ ልንገር። እንዲህ በአንተ አይነት የመኪና አደጋ የሚደርስበት ሰው እኛ ሀገር ወይ ይሞታል ወይ ኳድራፕሌጂክ ይሆናል አለ። ኳድራፕሌጂክ ማለት ሁለቱም እጅሽና እግርሽ ሳይሰራ ማለት ወይም ፓራፕሌጂክ ይሆናል አለኝ። ፓራፕሌጂክ ማለት ወይ ሁለት እጅሽ አይሰራም ወይ ሁለት እግርሽ አይሰራም ወይም አንድ እጅና አንድ እግርሽ አይሰራም። ምክንያቱም ዋናው ይሄ አከርካሪውና መቅኒ የሚባለው ነገር በዛ ስለሆነ የሚያልፈው ሜሴጅ ከጭንቅላትሽ ወደ ተለያየ ሰውነትሽ ክፍል የሚመጣው በዛ በኩል ስለሆነ ያ ይቆረጣል፣ ይዘጋል። ከዛ በኋላ አንቺ ሽባ ነው የምትሆኝ። ማንኛውንም ከዚህ በታች ያሉትን ስራዎች ከአንገትሽ በላይ ያሉትን ስራዎች ልትሰሪ አትችም። ምክንያቱም ኤክስሬ ተነስተዋል፣ የዳጎሰ ፋይል ነው የቀረበለት ምናምናም። ኦኬ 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 ዩ ኖ ዊ ፊዚሽንስ አፕ ቱ ዚስ ዴይ ኖ ኦንሊ 10% ኦፍ ዘ ፕሮብለምስ ሰተ አለና ብቻ ኒውሮሎጂን የምናውቀው ብዙ አይደለም። 10% ጭንቅላት ውስጥ የሚሰራን ነገር እዚህ መቅኒ ውስጥ ያለን ነገር አወቅን የምንለው እኛ ሐኪሞቹ ራሳችን ብዙ አናውቀውም። ስለዚህ ይሄ አሁን የደረሰበት ችግር ወይ አግራቬት ያደርጋል ወይ ይብስበታል ወይ ይሻሻላል እና ሙሉ ለሙሉ ይድናል እና በጣም አስቸጋሪ ነው። ኦፕሬት ብናረግህ ሰክሰስ ኢዝ ኦንሊ 15% አለ እና እስቲ አብራረው አልኩት። ከኔ ጀስ ሰይ ስም ፋይን ኦፕሬት ሳረግህ አንድ አይነ ሊጠፋ ይችላል አለ፣ ሊደፈን ይችላል ምክንያቱም በቃ ይዘጋል አለ። ከዛ ወይም ደግሞ እጄ እንደዚህ እንደተቆለፈ ሊቀር ይችላል፣ ከዛ መክፈት አንችልም አለ። ሲያስቦከኝም ጭምር ነው። ዴር ኩድ ቢ ዳሜጅ ኦን ዮር ሊምፍ ምናምን አለ። ሊምፍ እንግዲህ እግርሽ ምናምን እነኚህ እንደሱ ነው የሚባሉት። መጨረሻውን ንግግር ሲጨርስ በቃ እኔ ሳቄ ወጣ። ይሄ ሁሉ ተደምሮ ዝም ብለህ ሄደህ አገር በጠበል አትለኝም ወይ? በጠበል ዝም ብለህ እዛ እግዚአብሔርን ተለማመን ነው አሉ ይዞ የሚለው ብዬ ትም አልኩ። ከዛ አፍተር ሴይንግ ዲስ ሜይ አይ አስክ ዩ አለና ታሸ። የስ ዋት አልኩት። ሜይ አይ አስክ ዩር ፐርሚሽን አይ ሀቭ አ ካፕል ኦፍ ስቱደንትስ ሁ አር ስፔሻላይዚንግ ፎር ኒውሮሎጂካል ምናምን አለ። ገባኝ። ፋይልህና እዛው እነሱ ጋር ኬዙ ይቅረብና እነሱ እያስተማርኳቸው ስለሆነ
እነሱ ጋር እንደው ታይታ አንድ ጥያቄ ለመመለስ you know because I understand you speak good English ሳነሳኝ እኮ እንትናንም ቢንዳለን አሁንም እየሰኩ በቃ ከሳሽ የተከሳሽ ልቦና ቢያቅኖሩ ፍርድ ቤት አይቀርብም ነበር እያልኩ ፋይናል ኩት ከዛ እንትን ኤክስፖዝ ነው ታረጊ ማለት በቃ ራቁቴን እንት ተማሪዎቹ እዛ ተደርድረዋል ይሄ እንደዚህ ያው እንደ ሌክቸር ክፍል ሆኖ ትንሽ ነው በሙሉ ኒውሮሎጂ ስፔሻላይዝ ሊያደርጉ የመጡ ካለም ምክንያቱም ከለራቸው ህንድ ጥቁር ምን ማለት እንደዚህ ነው ያለው እነሱ ባሉበት ነው ፓንቴ ቀይ ናት ያለት እዚህ ልኛል እሷ ብቻ ናት የቀረችኝ ከዛ የሶፍት ጋዋን ሶፍት ነው እኮ እዛ ጭርምት ምታደርገው እዛ የሚጥሉት እሱ አሪፍ ጋዋን ተሰርቶልኝ ከኋላ ሐኪሙ መጣና አለበሰኝ እንዲ ተቆለፈ ምናምን በቃ እዛ ፊት ለፊት ከተማሪዎቹ ያኔ ሐኪሞቹ ማለት ነው ግን ተማሪዎች እነሱ ፊት ቆሜ እስቲ የቀኝ እጅን አንሳው አለኝ እና ሳንሳው እና can you keep it there sustained እንደዚሁ እንደ ኋላ ይወድቃል እጄ እኔ ምክንያት ብዙ አይቆይም ከዚህ በላይ እና ሲያመኝ አመመኝ ምናምን አልኩት እና Yeah, Bahailo cannot keep his hand straight and for so long a time. Can any one of you respond to these problems? በቃ ጥይት ነኝ ያለ እዛ በቃ በራስ ቁጭ ብድግ በል ተባልኩ አንገትን ወደዚህ ምናምን ተማሩብኝ ነው የምልሽ እና እንደዛ ሲለኝ እኔ በጣም ደስተኛ ነኝ ያልኩት ደስተኝነት ለምንድን ነው እኔ የደረሰብኝ ፕሮብሌም የሚቆም አይደለም በዓለም ላይ እነዚህ ሰዎች ተሰማርተው የሚሄዱበት ሀገር ላይ ተመሳሳይ ችግር ሊከሰት ይችላል። ያን ጊዜ የተሻለ አንደርስታንዲንግ የሚያገኙ ከሆነ እኔ በህይወት ያለው መማሪያቸው ሆንኩ ማለት ነው። እነሱ ምናልባት ሲሙሌሽን ይሆናል የሚማሩትና አንድ በህይወት ያለ ከጥቁር ሀገር የመጣ በፍቃደኝነት አደባባይ የቆመ ያን ሰው ቢያዩትና ቢሰሙት ትንሽ መቼም ለሰው አይደለም እና ለሰው ቀርባለሁ እና ሌላማ ሀገር ያለው ሰው ያው የከለር ጉዳይ ይሆናል እንጂ አናቶሚካል እንትኑ ሜካፑ እንደኔው አይነት ስለሚሆን ችግር የለኝም ደስተኛ ነኝ ብዬ ያለት ኒውሮሎጂ በዚህ ተለቀና ተመስታ አመሰገኑኝ ምናምን ታንክ ዩ ሶ ማች አፍበስማ የደረደረው የቃላት ማለት ልነግርሽ አልችልም ስለዚህ የኒውሮሎጂ ህክምና እዛ በቃ ከዚሁ ጋራ ማስታውሰው ህክምና ከህክምና ከመውጣታችን በፊት እዚህ ሀገር ታምሜ ስተኛ ጠያቂዎች ሲመጡ በጣም ደስ ይሉኝ ነበር። እዛ ሀገር አሁን በህይወት የለም ዶክተር ኮሮኔል ከበደ የሚባል ሰው ነበረ። እዛው የሚማር ፖስት ግራጁዌት እየተማረ ነው እና በሻ ከቤ ነፍሱን ይማርና በጣም አሪፍ ሰው ምልሽ ከኔ ይቀድማል በደንብ ትልቅ ነው እና ከቤ በኋላ ብሬን ቲዩመር ነው ያመመው። አይኑን እንዲመክደን ሲጀምረው ሐኪሞቹ አላውቅለት ብሎ በኋላ አንድ ነርስ ነው የሆነ የደም ምርመራ ምናምን ሲያደርግ ይሄ ነገር እንዲህ መሆን አለበት ምናምን ብሎ እንትን ያደረገው ከዛ ኦፕሬት አደረጉት እና ልጠይቀው ሄጄ ደህና ነኝ ምናምን አለኝ እና ያናገረኝ በቃ አሁን እዚህ ሀገር ምን ያምርሃል ምን ላምጣል የምትይው ነገር አለ አይደለም እንደ የቅርብሽ የሆነ ሰው በሽተኛ ሲሆን ከቤ ምን ላምጣል ምን ላርግልህ አልኩት በኃይሉ ምን እንዳማረኝ ታውቃለህ ምን አማረህ አልኩት የተከተፈ ቲማቲም ቃሪያ ነጭ ሽንኩርት ቀይ ሽንኩርት እንዲህ ምናምን ሆኖበት ባቼቶ አረ እሱ ነው ያማራ አልኩት በቃ እኔ አይደለም ቲማቲም ያኔ በደንብ እሰራለሁ በደንብ እሱን በቃ ጠዋት ነው አረሳ ከደማ ነበር ያገኘሁት ሄጄ ከዛ ከሰዓት ተመልሼ ክዳን ባለው ሳህን አሳብጄ ምን ያው ቲማቲም እዛ ሀገር መቼም እንዴት ይነገራል እሱን አድርጌ በጣም አሪፍ አድርጌ ምናምን በዳቦ ምና አይነት ዳቦዎች ምናምን አደረኩ እና ይዤለት ሄድኩ። ከበደ በማንኪያ ያንን እንትን ቲማቲም እየበላ ፊቱ ላይ የነበረው ደስታ ልነግርሽ አልችልም። በቃ በጣም ፈገግ ብሎ በኋላ አለቀሰ። ብዙ ነው መተርጎሚያው እኔ እንግዲህ ለምንሽ ከሀገርሽ መለየትሽ ከህብረተሰብ መለየትሽ የበሽታው አይነት ቲማቲም እንኳን ብርቅ ሆኖ ሰው አምጡልኝ ማለት እንዲህ ብቻ በኋላ ባለቤቱ መታ ነበር እና የህክምና ነገር እሱ ትዝ ይለኛል። ታጠባ የጉንጉማውን ታሪክ ታውቂያታለሽ? የሰፈር ምናምን ይዘን ለምን አሁን እዛ ሀገር
ያኔ ማለት ነው። አሁን እዚህም ሳይጀምር አይቀርም አላውቅም። የሆነ ቤት አለ፣ አዳራሽ ነገር ነው። እዛ ልብስ ማጠቢያ ማሽኖች አሉ፣ አንድ 10 ምናምን የሚሆን እንደ ልብስሽ ሳይዝ። ብዙ ልብስ ካለሽ እና ትንሽ ልብስ ካለሽ ክፍያውም እንደዛው ይለያያል። እና ልብስሽን በሙሉ ሳሙና ይሰጡሻል። የሆኑ 3-4 ሴቶች አሉ፣ ሳሙና ይሰጡሻል። ያችን ልብስሽን እዛ ውስጥ ተከችና ጠቅ ስታደርጊው ልብስሽን ስቃውን ነው የሚያሳየው። ያ ማሽን ያወራጨዋል። እንግዲህ ጥናት ካለን ሁለታችንን መሄድ ከሌለብን እኔም የሱን ልብስ ይዤ እዛ ማጠቢያ ወንዝ ሄዳለሁ። እና ያኔ ትዝ የሚለኝ እነማማር ገኔ፣ ትያበበች ምናምን ናቸው የሚመጡብኝ። ምክንያቱም ወንዝ ልወርድ ነው። ገባሽ? እንግሊዝ ሀገር ወንዝ ልወርድ። እሱ በቃ ምንም የማይረሳኝ ጉዳይ ነው። እዛው ያለው አንድ ቀን ደግሞ አሁን ሰኔው ላይ ነው። በነገራችን ላይ ሰኔ፣ ሐምሌ፣ ነሐሴ ኃይለኛ ሙቀት ነው ያለው። በጣም ሂሚድ ነው። እኔ አሁን በፊት እኮ መስከረም ጥቅምት ላይ ስንት ልብስ ለብሼ ጓንት አድርጌ ምናምን በካኒ ተራቆጭ ብዬ እዛ ያለውበት ክፍል ሳጠና፣ አንደኛ ፍሎር ላይ ነው አልኩሽ። ይሄ ክራውን ፕላስ ቤቶች ናቸው። ሳጠና ከፊት ለፊቴ ሌላ ቤት አለ። ያ ቤት በመስኮት ጭስ ይወጣል እና ኃይለኛ ጭስ፣ ጭሱ እየጨመረ እየጨመረ አያለሁ። እንዴ አይኔ ነው ምናም ብዬ እንደገና ምናም፣ ከዛ እሳት በቃ እኮ በቃ አጥር ነው የሚለየው። ምን ላርግ እኔ አሁን? ለማን እንደሚደወልም አላቅም፣ ምን እንደሚደረግም አላቅም። በአጋጣሚ ሽማግሌዎቹም የሉም፣ ጨነቀኝ። ይሄ ጓደኛዬም የለም፣ ይሄ ቤት መቃጠሉ ነው ብዬ ምናም። ደግነቱ ጭስና እሳት ምናምን ሲሰማ ከእንትን ጋር አያይዙታል ይመስለኛል፣ ቤታችን አላርም ምናምን። 30 ደቂቃ በማይሞላ ጊዜ ውስጥ የእሳት አደጋ መጣ። እስኪመጣ ድረስ ያንን ቤት አወደመው ነው የምልሽ። በቃ የማየውን ክፍል በሙሉ ድብ እናደርገው እና ያለት እነሱ ባይመጡ ኖሮ ምንድን ነበር የሚሆነው? የሚቀጥለውን ቤት የእኛ ቤት ነው እና ይቀጣጠላል ምናምን ብዬ በጣም ስጋት ነበረኝ። ሌላ እንግዲህ እንዲሁ ያው እዛ ሀገር ያየሁትና ልብ ያልኩት ነገር ፓርክ ነው። እኛ ሀገር ፓርክ እናውቃለን እንዴ? ከተማ ውስጥ ያለ ፓርክ እንዴ? ሀይድ ፓርክ እኮ 140 ሄክታር ነው። 139 ምናምን ሄክታር ነው ከተማ ውስጥ ያለ ፓርክ። ዙ ናም ብትወስችው ለምሳሌ 200 ሄክታር ነው የዙ ለንደን ዙ 200 ሄክታር ቦታ ነው ያለ። ይሄ መቼ ነው የተቋቋመው? በ1931 እዛ ጋም አልደረስንም እኛ 1931 ጋም አልደረስንም። ይሄ ከተማ ፓርክ የለውም። እዛ በቃ ከሲሚንቶ የተሰሩ አግዳሚዎች አሉ። በተለይ እንዳልኩሽ ጁን ምናምን ሲሆን እንደ ብቅል በቃ ሲንከባለሉ ነው የሚውሉት። ዘራቆታቸውን እግዚአብሔር እንደሰራቸው ይሄን ፀሐይ እኛ ለነገሩ 12 ወር ሙሉ ስለምንጠጣው የሚገርም ነገር አይደለም። ከለንደን ከመውጣታችን በፊት ሃይድ ፓርክ፣ ሌላው ደግሞ ሰዎች እንግዲህ ንግግር የሚያደርጉበት የሚጮሁበት፣ ብሶታቸውን የሚወጡበት። አዎ ምናልባት እሱን ምናምን ማመሳሰል የሚቻለው እዚህ በተለይ ኦርቶዶክስ ቸርች አካባቢ እንትን ከውጭ ሆነው እነኚህ በሰንሰለት ምናምን ምናምን አድርገው ራሳቸውን አዎ ጊዜው ደርሷል ወዮልሽ እያንዳንድሽ ነጠላሽን እየተከናነብሽ የሚሉት አይነት አለ። እነሱ ሰዎች ልብ በለሻቸው እንደሆነ እኔ አሁን ብዙ ጊዜ ስለሚያጋጥመኝ ነው። ገና ሲመጡ ሁሉ አውቃለሁ። 2 ምናምን ሆነው ይመጡና እንደዚህ ወደዛ ሄድ ወደዚህ መለስ እያሉ ብቻቸውን እንደ ማውራት እንደ ምናምን እንደዚህ እያሉ ከዛ ሰው ይጨመራል ይጨመራል ይጨመራል። አንዳንዴ ከዋናው ቤተ ክርስቲያን እዛ ያለው ሲያልቅ፣ እዛ ያለው ስርዓት ሲያልቅ እዚህ ሌላ ቤተ ክርስቲያን ይሆናል። ሃይድ ፓርክ እኔ እንደሱ ነው የሚመስለኝ። ይመጣል፣ ብዙ ተናጋሪዎች አሉ አይነት ንግግር ነው የሚናገሩት። አይደክሙም። ከዛ ሃይድ ፓርክ መሄድ በቃ ግርም ምንም ይለኝ ሄዳለሁ። ብዙ ጊዜ ሄድ ነበር እና ምንድን ነው የልብሽን የምትናገሪበት ወላ በቃ መተንፈሻ ነው። ማርጋሬት ታቸር የለም፣ ሄር ማጀስቲ የለም። በቃ አፈር ነው የሚበላው ሰው እዛ ጋ እና ያ በእውነት የነጻነትና የመጮያ ቦታ ነው ሃይድ ፓርክ በጣም ትልቅ በመሆኑ እዚህ ግባ የሚለውም የለም። እንትና ጮኸ እዚህ ጋር አማረረ ምናምን የሚለው የለም። ዙውን ለምሳሌ ከዝሆን እስከ ሻርክ አለው። ምድር ላይ ከሚመላለስ ፍጡር ዝሆንን የሚያክል የለም። ዝሆን ቦታ አለው የራሱ 3-4 ዝሆኖች እስራቸው ሄደሽ ምናምን ትነሻለች። ሻርክ የራሱ ባህር ተፈጥሮለት ሻርክ አለ እዛ።
በምድር የሚሳብ ዘንዶንም ያህል ትልቅ ነገር እንግዲህ ነኝም የሌለ ነገር የለም ለንደን ዙ ውስጥ የሌለን እና አራት ቀን ሙሉ በተለይ ትምህርት ከጨረስኩ በኋላ ያው ትንሽ እንትን ሆኜ አልነበረም። እሱን ነው የሰራሁት ራሱ። ይሄ ምንድን ነው ኪውብሪጅ ነው የሚሉት ይሄ ጋርደኑ የሌለ ቦታኒካል ምናምን የሚባለው ቦታኒካል ምናምን ምድር ላይ ያለ ቅጠልና ዛፍ በሙሉ እዛ ነው ያለው። እንዴ ታዲያ ለንደን የምልሽ የዓለም መደነቂያና የተደነቀ ቦታ የማይሆንበት ምንም ሰበብ የለም። የለንደን ነገር ተወርቶ አልቅም። ግን አንድ ሌላ ሲሚላሪቲ ልንገርሽ። ዩስተን ስቴሽን የሚባል አለ። ዩስተን ስቴሽን ትልቁ ስቴሽን ነው ማለት፣ በአውቶቡስም ወደ ክፍለ ሀገር የምትሰማሪበት ነው። አንደርግራውንድም ሆነ ባቡሩም በቃ ከተለያየ አቅጣጫ መጥቶ የሚያርፈው እዛ ዩስተን ስቴሽን ነው። እና አንድ ቀን ዩስተን ስቴሽን በአንደርግራውንድ አይደኑ በቪክቶሪያ ላይን ይሁን ስወጣ አንድ አቀርቅሮ አንገቱን ጉልበቶቹ መሀል አድርጎ ወደ ታች ብቻ እያየ በትንሽ ካርቶን መሬት ላይ አይ ኬም ፍሮም አቨርዲን አይ ዋንት ቱ ጎ ባክ በት አይ ሀቭ ኖ መኒ የሚል ጽሁፍ በአግባቡ ባልተቀደደች ካርቶን ላይ አየሁ። እንዴ አልኩኝ። በቃ ለካ ፈረንጅም ይለምናል፣ ለካ የፈረንጅም ለማኝ አለው። እና እኔ ብዙ ጊዜ ናዝሬት መኪና ተራ ነው የምሳፈረው ወደ አሰላ ሲሄድ፣ እዛ ላይ ሸንኮራ ጠበል መጥቼ ኪዳነ ምሕረት ምናምን መጥቼ ይሄናል እንደዚህ አሞኝ ማት እንግዲህ የሚባሉ ነገሮች ሁሉ የምሰማው ነው። እዛ ጋር ንግግር ተዘርፌ አሁን በቃ ምናምን ልነግድ መጥቼ ተዘርፌ የሚሉ ሰዎችና ሁለቱን እንግዲህ እዛም እዚህም የኔ ብጤና ለማኝ አለ። ማን አባቱ ነው ከአበርዲን አልኝ ያለው? ራሱ ነው የመጣው። እዛ ግን አይሰጡም። እንደውም በቅርብ ጊዜ አሁን ከፍተኛ ጥናት ቢቢሲ ላይ አይቻለሁ። በጣም ሲሪየስ የሆነ ለጂፕሲ ጂፕሲ ለጂፕሲስ እነሱን ተከታትሎ ኃይለኛ ገንዘብ የሚያጠራቅሙት ምናምንና አጠራቅሙ አገራቸውን ያለውን የኑሮ ሁኔታና እዛ ደግሞ የሚለምኑበትን ሁኔታ የተሰራበት ዶኪመንተሪ ነው። እኛም ሀገር እሱን ምናምን በቃ ያን የኔ ብጤ ሳስበው አሰላ ማውቃቸው ማየት የተሳናቸው የኔ ብጤ ነበሩ። እሳቸው በሚያምር ድምፅ ጎበዝ ስለማምላክ ደጋፊ የለኝም መሪ የለኝም እያሉ የሚሏቸው ግጥሞች ነበሩ። አይኔን ግንባሬ አድርገው ብላችኋት ማሉ ችግር የለም ወይ መሪ ማባበሉ፣ አይኔን ግንባሬ አድርገው ብሎ ይምላል ሰው የአንድን ቀን ጨለማ እንደኔ ባይቀምሰው። ከሁሉም ጣሰው ያሳዝናል፣ እሳቸው ናቸው። ከሁሉም ጣሰው ያሳዝናል፣ መሀል ሜዳ ቆሞ ገደል ገባሁ ይላል። ያውና እዚያ ማዶ ብርሃን ይታደላል፣ አሁን እኔ ብደርስ አለቀ ይባላል። ሰው አካሉ ጎሎ ከዋለ ከቤት እንኳን ባልንጀራ አትወድም እናት። እነኝን ግጥሞች መጀመሪያ የሰማኋቸው ቀን ነው ያስኳቸው፣ ዛሬም ውስጥ ያሉ እና ጋሽ ጣሰው ትዝ ይሉኛል። ግጥሞቹን ማን ገጠመላቸው? አይኔን ግንባር ያርገው ብላችኋት ማሉ። ድንገት ግንባር የሆነባችሁ እንደሆነ ጉድሽ ነው የሚፈላው። እያንዳንድሽ የእኔ ብጤም እንግዲህ አለ። በቃ እዛማ የሌለ ነገር የለም። ተመሳሳይ ነን ሰዎች እስካሉ ድረስ እነኚህ ሶሻል ፕሮብለምስ አሉ።